ዩኒቨርሲቲ ተምራር? ጉድ በል። ዩኒቨርሲቲ ትምህርት በበሩ በኩል አልፍ ያለው ዩኒቨርሲቲ ትምህርት ዲግሪ ጭና አሉ ወይ? ዩኒቨርሲቲ ትምህርት ዲግሪ አልኩ። አይ አልጫንኩም፣ ዲፕሎማ ነው የጫንኩት፣ ዲግሪ አልጫንኩም። አልተማርክም? ዝም ብሎ የማህበሩ አስተባባሪ ተላላኪ ነህ። ዩኒቨርሲቲ ተምረህ ዲግሪ ጭነህ ቢሆን የዋናው የማህበሩ መሪ ትሆን ነበር። ተምረህ ዩኒቨርሲቲ ትምህርት ተምረህ ዩኒቨርሲቲ ትምህርት ተምረህ ዲግሪ ጭነህ ቢሆን የዋናው መሪ ትሆን ነበር። መሪ አልጋ አልጋ ለጥ እስኪነጋ ቆመ ከምታዛጋ ከፈለክ ትዬ መሰሉ ጋር ከፈለክ ፋጤ ጋር አይዞች ይክማለ እንዳሰጋ። አባ አልጋ ፈልገሽ ነው? አዎ እኔ ልምከራትትልህ። ጠላትህን የኔ ወገብ ይንቀጥቀጥልህ። አራ ጠላትህን እንቅልፍ መቶ እኮ በማዛጋት ብዛት እንጥል ጤዛ ሰራ። የኔ እንጥል ጤዛ ይስራልህ። አሚን ብዬዛ ተዘግተህ እንዳትቀር አንተ። አይ እንግዲህ ፊጋ አትሆንብኛ። እኔ በሬ ነኝ እንዴ ፊጋ መሆነው? ዘንድሮ ከሰው ዋጋ የበሬ ዋጋ አይበልጥም ብለህ ነው? ምን አለ እኔ ነውን በሬ ባረገኝና እኔ ለመግዛት 30 ሺህ ብር ሲቆጥሮች በሞቱ። አረ እንደ ምኑ በላና አንተ አሁን ብነገር ከምትጠጥጠኝ ዋጋውን ንገረኝና ጎኔን ላሳርፍበት። እሺ ምን አይነት ነው የምትፈልገው? ኬሻ በጠረባ ነው ተለጥፎ ጠብቀኝ ነው ወይስ ከቅማል አድርገኝ? ምን ምን አንቺ ከተማው ሁሉ ቂጥ መቅረስ ተጀምሯል አሉ። ምን ቂጥ? ለምን? እኔ ምን አውቃለሁ። ብታይ እኛ ቢሮ አንዷን ቂጧን ቀርጸዋት ሰራተኛ ሁላ ስክሪን ሴቨር አርጉ። ከምንው ከምንው ነው እሳ ባዶ ኪስ የሆንኩት ያጣሁት ለምሳ። ቄጤ ማንጎዘጉዝና ከዛስ? ቡና እናፈላና ከዛስ እንጠጣለን። ለምን? ህፃን ልጅ አይጠጣም? ህፃን ልጅ ምንድን ነው የሚጠጣው? ወተት ጸጉርሽ የራስሽ ጸጉር ነው ወይ? ካልሆነ ትክክለኛውን ጸጉርሽን አሳየን። ምን ማለት ነው? እሺ፣ ለማንኛውም በዚህ አጋጣሚ ማኔር አላረኩም። በዛት የራሴ ጸጉር ነው። ያው የራሴ ጸጉር ነው። በምን አይነት መንገድ እንደማሳያቸው አላውቅም። ይኸው ቆዳዬ የራሴ ጸጉር ነው። ያው ብዙ ረጅም አይደለም፣ ግን ጸጉር የራሴ ነው። ይኸኛው ያው ምንም የማወልቀው ነገር የለም። ግን ይሄ ማለት ማኔር አልጠቀምም ማለት አይደለም። ማኔር እጠቀማለሁ፣ ግን አሁን በዚህ ሰዓት ማኔር አላደረግኩም። የራሴ ጸጉር ይኸኛው ማለት ነው። ራሴን ላጠፋለሁ። ታዲያ ህንፃ እንዴት መረጥከው? የአረጅሙ ህንፃ ይሻል። ባለቤቱ ሞቷል፣ እዚህ ሰዎች ይቆጣል። እኔ እሷ ማለት ነው። አረ በቃ በቃ፣ በእናትህ እኔ እንዴ፣ ከፈለክ ልደውላትና ትምጣና ተነጋገሩ። ለው ሰኒ ሰናይት በላት፣ እቀናለሁ። ፍቅረኛሽ የነበረው እዚህ ፎቅ አናት ላይ አግኝቼው ልሞት ነው ምናምን እያለ ነው። አሁን አለው ነው ወይ የምትለው? አሁን በላ አያል አይደለ? አዎ ነው የሚለው፣ አዎ ነው የሚለው። አልወሰነም። ልማዱ ነው፣ ሁሉንም ጣራ ያውቀዋል። እሱ እንኳን ዲስተሪ ነው። አንቺ እኔ ከንፈር ሲሳሚ ያብጣል እንዴ? ወይኔ አንተ ልጅ፣ ምን ነው እንደዚህ ያካበርክ? ተስማ አታውቅም። ታዲያ ምን ሆኖ ነው እሺ ከንፈሬ የደነዘዘው? ምንም አይሰማኝም እኮ።
ድንግልና ተወስዶ ድንግልና ተወስዶ ቀጠን ይበልልሽ ይወፍራም በሶ። አይ ኢንስታግራም የጸዳችሁ ሰዎች ትበዛላችሁ። አቤት ፌስቡክ ዱቄት ሰብስብ ያለው በነፋቁ አሪፎችም አሉ። በብዛት ግን ኮልኮሌ ነው። አቤት ኮልኮሌ ልዋጭ ልዋጭ እያደረግ መፖሸር ነበር። ደምደገገማ ሽማግሌያችሁ ዛ አታውቅ እንግሊዛ ዝጋ አማርኛ ሰው በግቢው ባጥሩ ኢንቨንት ማድረግ ይችላል እንዴ? ለምንድን ነው ሳንደርስብሽ በሰው የውስጥ ጉዳይ መስገቢው? ማንን ነው ሰንሽ ነው? እኔ ነው? አይሰማም። ሰንዬ እንደው አትገኝም። ሜርኩሪ ነች። አዋቡ አዋቡ ተይዟል። ሳኩልሽ ለስላሳ ነው እግርሽ ለስላሳ ነው ሲለኝ እኔ ደግሞ ለስላሳ ያማረው መስሎኝ እሺ አትናደድ ሁሉ ነገርህ እኮ ነው። ከዛ በኋላ በመሃል ያወራ አንድ ጁን ትከሽ ላይ ያደረገና አብረን ደር አለኝ። አብረሽው አደርሽ እንዴ? ትናንትና ነበር እንዴ ከዚህ ቤት የወጣሁት? እሺ ከሽ ከጥቂት ያረ እንዴ? ከዛ በኋላ አይ እኔ አላድርም አቦ አልጌ ለተኛብኛል ምናምን ነገር ስለው ከዛ እሱ ደግሞ ሁለት እጁን ጨምሮ እንደዚህ አንገቴ ላይ ሲያደርግ እኔ እዚህ ደግሞ ሊያንቀኝ እንደሆነ ደረስኩበት እና በጥፊ ብየው መጣ። ኤፍሬም ወይዬ አንቺ እንዲህ ነሽ እንዴ? እንዴት ነበርኩ? እናንተ ታያላችሁ ትሉናላችሁ እኮ እኛ እኮ አለ እኛ እኮ ካይን ያውጣሽ እማ ሃይ ተውቁ ቃሌ ውሃ ጠበቃ ናት ፖሊስ ናት። ስላወኩሽ ደስ ብሎኛል። አንድ አካባቢ ነው ያለ ነው። ኦ ጆሞ ሳይት ነሽ? አንድ ማውስት ነን ላይ ስላም። እሱማ በህግ ጉዳይማ ሁላችንም አንድ ነን። አትንኩ ከተባለ አንነካም። ከነካን እናንተ እነሱ ማራ ምሳሌ ጋብዝሽ ስፔሻል ሆነ ነገር ጋብዝ ሌላ ቀን ይመለሽ። እሺ አለፍ ያባት እለፍ እለፍ ችግር የለውም። ተው አንተ እለፍና ነው ያልፋል። ቆም የላለው እለፍ ችግር የለውም እለፍ። እሺ እሺ አይ በቃ ተው ተው በቃ እለፍ እለፍ ችግር የለውም። እለፍ አልኩህ እኮ እለፍ። አይ በቃ አላልፍ ምን እንዶ እኔም አላልፍም። በቃ ታል እናቴ ትሙት አላልፍ መቼም አላልፍም እለፍ። እኔ እዚህ ከዚህ ካለፍኩ ሞቻል አላልፍ። እናቴ ትሙት እኔም አላልፍም። ይኸውልህ መቼም ማለት ነው መቼም። እሺ እናያለን። እንደውም እቀመጣለሁ አስታስቀል በላይ ይመች ሎተሪ ትፈቃላለህ? አንተ አለ አይደል እንዴ መጽሔት እያነበብክ ያለ? ኦቾሎኒ ትበላለህ? አልበላም አልፈልግም። ዋለህ እንዴ አንተ? ሰው የስራ የለም እንዴ? ስራ አለኝ ግን ያው ረፍት ሞልቻለሁ። እኔ የምለው ነዳጅ ግን አያልቅብህ? አንተ ግን ፀሐይ አቃጥልህም እንዴ? ኧረ ፀሐዩም አቃጥሎኛል። በእናትህ መኪና ውስጥ ልሆን እንዴ? አንሳው ሄሎ። እኔ ምን ዛሬ ስልክ አይነሳም እንዴ? ስብሰባ ላይ ብትሆንስ? ካንዲ ስንቴ ይደወልኩት? እሱ አይደለም አሁን ጭቅጭቄ። ማናት የምታነሳው? ጠርቶ ማናት የምታነሳው? ጭራሽ ነጭ እኔ ላይ እንዴ? ማርሊታ አፍተር እንዴ? እየሰማሁት መልእክት ካለሽ አፍተር ዘ ቢት ምናምን የምትለኝ ማናት እሷ? ዲነችና በእናትህ አስረዳኝ፣ በእናትህ አስረዳኝ። ምን አልከኝ? ኦ ቮይስ ሜል ነው እንዴ? እኔ ኦኬ፣ እኔ እኮ የት ነው ይሄን ድምፅ የማውቀው እያልኩኝ። ወይ አንተ ጨዋታ ጨምራል። ወይ ዘኩ አስረሳኝ፣ ለምን እንደደወልኩኝ። እራት እንወጣለን ወይስ ምን ልስራ? ማጫ ነው ብዬ እኔ ባልነግራቸው ሊተኩሱ ነበር። አውሬ መስለሃቸው አውሬ መስለሃቸው። አሽፓር ጉብኝት ለምን ደክማለው? አጠገቤ ጦጣ ፊት ለፊት እያየው ደርጌ በእኔ ሞት እኔ አፈስ ሆነ ለቅሶ ስላለብኝ ለዋስኪትህነ እኔ ለሀ
አትዬ የምመኝለት ትንሽ የሳር ጎጆ በዚያ ላይ ክብሬት በዚያ ላይ ክብሬት የሰፈር ሕፃናት ምግብ እምቢ ሲሉ ደረጀ ከመጣ ፈርተው ይበላሉ ፈርተው ይበላሉ።